ዳር ላይ አንድ የተመረጠ ህዝብ ብቻ ነው የነበረው። በእነሱ አማካኝነት ዓለምን መድረስ ነበር እግዚአብሔር የሚያስበው። አልታዘዙለትም፣ በፍቅሩ አልጸኑ፣ በገዛ እጃቸው ነው የተውት። ማስተዛዘኛ የሚሆን ሐሳብ አዲስ ኪዳን ላይ እናገኛለን። በወንጌል ላይ ክርስቶስ ለመጀመሪያ ጊዜ እንቅስቃሴውን የመሰረተው እስራኤል ዙሪያ ላይ ነበር። እስራኤልን ምናልባት ብትመለስ በሚል ሐዋርያቱን እንኳን የላከው ከእስራኤል ቤት ወደ ጠፉት ነው ብሎ ያለው። ነገር ግን ወንጌላዊ ዮሐንስ 1:11 ላይ ሲገልጽልን ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም ይልና አሁን እግዚአብሔር እንግዲህ ምርጫውን ሰፋ አረገው፣ ወደ ዓለም ፊቱን አዞረ። እኛ በወቅቱ በእስራኤል እይታ በእስራኤል መነጽር፣ በብሉይ ኪዳን መነጽር ያልተገረዝን አረማውያን፣ እግዚአብሔርን የማያውቁ እንደፈለጉ የሚኖሩ የራሳቸው ሕግ የሌላቸው አውሬ የገደለውን የሚበሉ አጸያፊዎች፣ እንደዚህ ነው የምንታወቀው። ዘን ቁጥር 12 ለተቀበሉት ሁሉ ግን ተመልከቱ፣ በስሙም ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አሁን እግዚአብሔር ጥሪው ለዓለም ሁሉ እንደሆነ እኔ የአዲስ ኪዳን መሰረት ነው ብዬ የምለው ዮሐንስ 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። በእርሱ የሚያምን ስንት ሁሉ ተመልከቱ። 1:12 ላይ በስሙ ለተቀበሉት ሁሉ ግን ነው የሚለው። ሁሉን አስምሩበት። 3:16 ጋር ስትሄዱ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ ወዷልና። ለጥፊልኝ ፊሽ ይለ 3:16 እርግጠኛ የሆነ ሄድ እየሰማችሁኝ አይደለም ማለት ነው። አሽ እየሰማን ነው። ለመለጠፍልን አይ ቲንክ ብዙ ስለሆነ እንትን አይለው። አይ እንትን አይለው። እሳቸውም ስለሆነ አይለጠፍ ዓለሙን የሚለው ቃል ቴንኪዩ። ዓለሙን ካለ ስለ አንድ ግለሰብ ስለ ዓለሙ አይደለም የሚያወራው። ባይ ዘ ወይ ዶክተር አለሙ ቢፍቶችን አንብቤ ነው አሉ ወደ ጌታ የመጡት እና ዓለሙን እንዲወዷል የሚል ቃል አይቼ እዛ ቆጮ የበላን ከብት እየጠበቅን አሉ። በቃ ደስ አለኝ። ዓለሙ የሚለው ስም አይተው ማለት ነው። እና ዓለሙን ብሎ ካለ አሁን ዓለም የሚለውን ቃል እንፈታለን። ዓለም የሚለው ከዚህ በፊት አውርቻለሁ እዚህ ቤት ውስጥ። ኮስሞ በግሪክ ኮስሞ ማለት ነው። ኮስሞ የሚለውን ቃል መጽሐፍ ቅዱስ በተለያዩ ቦታዎች ለተለያየ አውድ ተጠቅሞበታል። የመጀመሪያው ሰማይ ይሄ ግዑዙ ዓለም ተራራው፣ ወንዙ፣ ሸንተረሩ ኮስሞ ወይም ዓለም ተብሏል። ሁለተኛው ነገር ሰው ኮስሞ ተብሏል። ምሳሌዎችን መውሰድ እንችላለን ከመጽሐፍ ቅዱስ። እስቲ
ግውዝ የተተከሰበትን ተከሱልኝ። ይነግረኝ ግውዝ እሽ ተራራ ሽንተረሩ ዓለም በሚል የተገለጸበት Thank you. Yo, and the source lay. እግዚአብሔር በብዙ አይነት ቆዳና በአባቶች በእንደዚህ በነቢያት ተናግሮ ይልና በዘመን መጨረሻ ዓለማትን በፈጠረበት በልጁ በዚህ ዘመን ተናገረን ይላል. Thank you. ዓለምና በውስጡ ያሉት ሁሉ እግዚአብሔር ናቸው. እንደዚህ አይነት ቃላቶች ስለዚህ እነዚህ ዓለም የሚለውን ወይም ኮስሞ በግሪክ የተባለው ነው። ኮስሞ ሶስቱም ጋር በተለያየ አውድ የተጠቀሰ ሲሆን ኮስሞ የሚለውን ስለ ተራራ የተባለውን አምጥተን ሰው ላይ መጠቀማን ይችላል። እሺ ከሰው ጋር በተያያዘስ ከባይብል ኦኬ በእንትን እየፈለከ ነው እንዴ በውስጣችሁ ይመጣ ይለ ባነበባችሁ እኔ አሁን እኔ ማን እንዳልቸው ነው መጻፍ ውስጥ ላይ ያለው ላይ በውስጣችሁ አሁን ለሌላ እኮ ነው ቴንክ ዩ ሙሴ እኛም አይተናል አባትም ልጁን የዓለም መድኃኒት ሊሆን እንደላከው መሰክራለን አንደኛ ዮሐንስ 4:14 ቴንክ ዩ ይሄ አለ ዮሐንስ ወንጌል ላይ ነው ደግሞ ዓለሙ ሁሉ ተከትሎታልና ብሎ ይላል አሁን እዚህ ጋር ዓለም የሚለው ቃል ደግሞ ወይም ኮስሞ ምንን ለማመልከት ነው ሰውን ለማመልከት ነው 9 ላይ ይላል 17:9 እኔ ስለ እነዚህ እላምናለሁ ስለ ዓለም አለም በጣም ጥሩ አሁን እዚህ ጋር ደግሞ እኔ ስለ እነዚህ ነገር ግን ስለ ዓለም ሲል የሚያምኑና የማያምኑ በሚል ነው በግልጽ ወይም እናገኘ ስለ ዓለም አለምንም ስለ እነዚህ እንጂ ብሎ ሲል እነዚህ አጠገቡ ያሉት ያመኑ የሚከተሉት ደቀ መዛሙርቱ ናቸው ስለ ዓለም አይደለም ብሎ ሲል ደግሞ ስላላምኑ ሰዎች ነው እንግዲህ እኛ ምን እንጠቀማለን ዓለማውያን እያልን ይሄንን ቃል እንጠቀመዋለን እሱ ዓለማዊ ነው ዓለማዊ እንትን ይሰማል ዓለማዊ እንትን ነው የሚከተለው እንላለን anyway ዓለማዊ የሚለውን ካወሰድን ወደ ሶስተኛው ትርጉም ነው የሚወስደን ሶስተኛው አንዱ ግዑዝ ነው አንዱ ሰው ነው ብያቸዋለሁ ሶስተኛው ሲስተም ነው